እንባላለን። እኔ ፍርቲኒ። እኔ ደግሞ ጀሪ። ለዲኔ ና ዲኔ ዛሬ የምናወራው ስለ የሆነች ፌስቡክ ላይ ጠዋት ተነስቼ በሰላም የራሴ ነገር እያደረኩኝ እቺ ልጅ የሆነች ልጅ ላከችልኝ እና ጀምሬ ተቃጠልኩኝ እና ለስቱዲዮ ቪዲዮ ምናምን መጣ። ያ ይመስለኛል ልጅቷ ፌስቡክ ላይ በጣም ታውቃታላችሁ። ብዙ ጊዜ ኦሮሞ እንደዚህ አማራ እንደዚህ አማራ ገድልዋ ኦሮሞ ያሸንፋል ምናምን ነው የምትለው። እኛ ብዙ ጊዜ ስለ ፖለቲካ ማውራትም መሳተፍም መቀላቀልም አንፈልግም፣ ግን እያለች ያለችው ነገር እዝባይ ባለገባ ላይ ስንዴሽን ገብስሽን እየለቀምሽ አርሲ ላይ ብርቱካንሽን መንጋ ከብትሽን እየለቀምሽ በል ስትባል እሺ ቁጭ በል ስትባል ቁጭ ብለህ የምትኖር ተፈናቃይ መሳፋሪ መሆንን እንዳትረሳው። ፕሊዝ ጌት ብሬስስ ላይክ መጀመሪያ መጀመር ፈልጉ ማለት መጀመሪያ በአፒረንስ ናራና ብሬስ ነው ሲስ ከዚ ዊ ነው ይሄ ውሃ ውስጥ የሚኖረው እንስሳ ታውቂዋለሽ? ተዋፍ ማለት ቡናሽን እየለቀምሽ ባለገባ ላይ ስንዴሽን ገብስሽን እየለቀምሽ አርሲ ላይ ብርቱካንሽን መንጋ ከብትሽን እየለቀምሽ በል ስትባል እሺ ቁጭ በል ስትባል ቁጭ ብለህ የምትኖር ተፈናቃይ መሳፋሪ መሆንን እንዳትረሳው። ስለዚህ ኦሮሞ ህዝብ እናንተን በየዋህነት ነው የሚያያችሁ፣ ግን አዲስ አበባ ላይ እኛን ያያችሁ እኛን እናቃችሁ። on your face fitishin ማለት ፈልጋለሁ አንቺ እኔ ያቃችኋለሁ እኔን የመሰሉ የኦሮሞ ልጆች ያቋቸዋል በኡኒ በዩኒቨርሲቲ የኦሮሞ ልጆች ባይዘወይ ያ 4 ኪሎ እና 6 ኪሎ ለትምህርት መጥተው የፍንፍኔ ታሪክ አይተው ወስደው ለገጠሩ ህዝብ ሲናግሩት የሚያ አይለም አንቺ ከፍታክ ማለት ነው። እነዚህ ደደቦች ሂዶ ያረጉትን ትክክል ነው እያልሽ ነው። አንቺ ራስሽ ደደብ ያደርግሻል ማለት ነው። በዛ ምክንያት አዲስ አበባ ምናምን ላይክ አዲስ አበባ ፊንፊኔ አሁን እኮ ነው ከሁለት ዓመት በፊት እኮ ነው አዲስ አበባ ኦሮሚያ ክልል ነው ምናምን የምትሉት። ከዛ በፊት ማነው እንደዛ ጭቁን እየተደረጋችሁ የኖራችሁ የታባታችሁ ነበራችሁ? ያ ኦሮሚያ አማራ ጠብ ማድረግ አልፈልግም። ይሄ የደደብና ያለማወቅ ጠብ ነው። ጭንቅላት ነው እዚህ ያለው አማራ፣ እዚህ ያለው ነፍጠኛ፣ እዚህ ያለው ሰፋሪ ሌላ ነው። ገባችሁ? የኛ ቤተሰቦችን ስናስረዳቸው አምኑ፣ ግን አንድ ከውጭ ወይንም ከምን መጥቶ እዛች አካባቢ ላይ ሰፍሮ ፊንፊኔ ላይ መጥቶ ለትምህርት የሚሆነ ለስራ ሲያያችሁ ገባችሁ? ምን ያህል መጥፎ መሆናችሁን ይዛል። ጎንደር ላይ እና ጎጃም ላይ ብንሄድ በጣም ጸባይኞች ናችሁ። ለምን ኑሯችሁ ጸባይኛ ያደርጋችኋል? ፉድ የለማ እንዲህ ጥር የሚያደርጋችሁ ነገር የለም። የእናንተ ጀግንነት እዚህ ጋር እንደሆነ ታውቃላችሁ። ፊንፊኔ ላይ ብቻ ነው። ፊንፊኔ ላይ ጀግኖች ናቸው ሀገራችሁ ላይ እኛ ጎንደር እና ጎጃም ሲሄዱ ሰዎቹ ናይስ ናቸው ላችሁ ነገር አይ ቲንክ ጥሩ የጥሩነት ምሳሌ ነው። ፕሮባብሊ እንግዳ ናችሁ ብለው አክብሯችሁ ነው እንጂ ያስገቧችሁ ፈርቷችሁ አይመስለኝም። እርቧቸው እኔ ሰው ሲርበው ነገረኛ ሲሆን ነው እንጂ ናይስ ሲሆን አይቼ አላውቅም። ይሄ ጥጋብ ምናምን ደግሞ የምትይው መልስ ነው ይመስለኛል። አንቺ በጣም ስል ብዙ ጊዜ እየጠገብሽ ስለመበላሽ ነው ይሄን የመሰልሽው፣ ግን እና ገና ለገና ሰው ናይስ ወደ ፖይንት ስንመጣ ላይክ ሰው ናይስ ሆነልኝ ተብሎ አይናቅም። በጣም ብልግና ነው። እነሱ ሜቢ የእኛ ጋር ነው የመጣችሁት ምናምን ብለው ይሆናል ናይስ ይሆንላችሁ። እና ኦሮሞ ሀገር ሜቢ የሌላ ሰው እንትን ሲመጣ ታከብሩም ይሆናል። ኢትስ ናት አ ጉድ ቲንግ። አንቺ ባይብል መጽሐፍ ቅዱስ ላይ ብትሄጂ ህግን ባትሄጂ ከሰውም ጋር ስትኖሪ ናይስ መሆን ነው እንጂ የሆነ ቦታ የሚያደርስሽ ገና ለገና ጋሌ ኦሮሞ አይደለም እና ደግሞ ሲጀመር እኛ መርጠናል ለምንወለደው ኦ ማይ ጋድ በእናት ጉራጌ ልሁን ብሎ የተወለደ ሰው የለም። ኢትዮጵያዊነትሽን መርጠሻለም ኦሮሞነትሽን መርጠሻለም ይመስለኛል። ብዙ ኦሮሞዎችን በአንቺ ያፍራሉ። በጣም አሳፋሪ ነገር ነው እያልሻለሽ። ያ ላይክ አሁን በቅርቡ ላይ እንደ የተደመርን ምናምን ብለን ኢትዮጵያን ያከበርናት ላይክ ደግሞ እንደዛ ላይክ እንደዛ የተጨቆነ መንግስት ጋር ማለት ነው ስንጣላ ማነው አጥካ ከኋላሽ ካጠገብሽ ቆሞ ሲጣላ የነበረው ሁሉም ህዝብ ዋናው አንዴ ተጣልተን ያንን መንግስት ተወረደልን። ያው ኢትዮጵያ በቃ ሰለብሬት ምን ነው የሚያደርገን እናንተ እዚህ መጣችሁ ማለት ነው። ሰው አንቺ የምርሽበት ላይክ እነሱ የምሩበት ምድር ላይ እነሱ ምንም ነገር ካላደረጉበት ሌላ ሰው መጥቶ ደህና ነገር ካደረገበት ማለት ነው that's your problem የራስሽ እንትን ነው። ኦልሬዲ የመሰረተውን ሂዶ መፈንቀል ማለት የድድብና ሰው አማራው እንዲሆነ አልሆነም። አማራው ነው የተኮሰው። ያ እናንተ ናችሁ የተኮሳችሁት። ግን ልክ ገብታል ልክ እናስገባሃለን።
ልክ እናስከባቸዋለን ልክ እናስከባቸዋለን እስከተፈጠረው ነገር በጣም ኢዚ የሆነ ነገር ማለት ቁጭ ብሎ ቪዲዮ መስራት ነው ልክኛ እኛ ያያረግነው እንደሆነ ማለት ነው አንቺ ግን በዚህ እድሜሽ ማለት ነው ቪዲዮ እየሰራሽ ሳውን ሂድና ግደል ማን who are you first of all ማለት ነው አሁን እዚህ መንግሊዘኛ ሰሪውና እዚህ ቢያገኙሽ ይሄ በጣም ላይክ ከሰው ቤት የሚያስወጣ ነገር ነው ያሻደሹ ሳውን ዲስ ሰው ግደል ብሎ ሞት ቤት ያደርጋል ቪዲዮ ሰርቶ በጣም ላይክ አሁን ማለት ነው እነሱ እንደዚህ ፈርስት ኦፍ ኦል እንደዚህ ላይክ ሰው የሰው ይሄ ቤት ሄዶ የሚያፈናቀሉ የሚገርዘው አልተማሩ ያልተማሩ ሰዎች ነው እንደዚህ ነገር ጭንቅላታቸው ላይ እየጫሽ እንዴት ላይክ ላይክ በመላክ ማለት ነው በጎች ነው የመረሻለሽ እጅ እኛ ላይክ ያደግነው እንደዚህ በጣም ብዙ ቃላትና አላት ነገር እየተባሉ ግን እኔ ላይክ አንቺ በጣም የላጀቀቀሽ ደደብ ሳይያየው ማለት አዲስ አበባ አዲስ አበባ እኮ ቦታ ይደረሰው እናንተ ኦሮሞችና ወይም ከባህር ዳር የወጡ አማራዎች ስለተርበት አይደለም ሁሉም ሰው እዛ ሄዳል ይሰራል ለዛ ነው አዲስ አበባ ያደገችው ግን አሁን እናንተ መጀመሪያ ልትገዛት ያልቻላችሁትን ከተማ አሁን መልሰን ራስ ብንሰጣችሁ ታውርዱታላችሁ እንጂ አታሳድጓት ስለዚህ ለምን ኢትዮጵያ ለምን ይበታል ለምን አዲስ አበባ ትበላሽ ለምን ሁሉ ነገር ይበላሽ just because እናንተ ስልጣን ስለፈለጋችሁ ስልጣን መፈለግና መምራት ደግሞ ስልጣኔ አይደለም የትም አደርሳችሁ ማለት ይሄ ማን ነው ይሄ አዲስ ኦሮሞ እንዴ ያበጣበጣው እሱ ማለት ነው የሚፈልገው ብርና ስልጣን ብቻ ነው እሱ ስልጣንና ብር ስለፈለገ ለምን ነው ሰው የሚገደለው ይሄ እኮ በጣም ላይክ ሳይንስ ላይክ እንትን አይደለም ለማሰብ ማለት ነው ይሄ በጣም ላይክ የድድና ሰው ሰርቶ ማቋሻ አዲስ አበባ ካልኖር የት ይኖር አይደለም ጥይት አይደለም ጥይት ያው ምንጭ አይደለም ሌላም ካለ ሌላም ካለ ገጀራም ይዘውጣ ሌላም ካለ ያ በማንነት በመሬት አንተ ነህ ባለቤት ማንም ጣር የሚደነፋብህ ራስህ እክሲዮ ማለት ምንም አትረዳችሁ ምንም ብታርጉና ብትታሰሩ ምንም አትሰራላችሁ ዝም ብለህ አሁን እሷ እዚህ ቁጭ ብላ አንተ ማለት ነው ላይክ ቁስል መልካካት ነው እንጂ እክሲዮዋ ማለት ነው በሰላም ስራውን ሰርታ በሰላም ቤቷ ገብታ በሰላም ልጆቿንም ያበላች ቤተሰቦቿን ኢትዮጵያ በሰላም እንትን ያለች ነው የምትኖረው እሷ ምንም ነገር ላይክ ቁጭላ በድድብና ደደብ መምራት ብቻ ነው ስራዋ ማለት ነው ግን እሷ በሰላም በደንብ ላይክ ዩ ኖ በአሜሪካ ላይክ በሰላም ነው የምኖረው እኛ እዚህ አማራ ኦሮሞ ምናምን አንልም ሁላችንም ባንድ ላይ ነው የምንበለው ባንድ ላይ ነው የምንሰራው ማንም አፉን አይከፍትም እዚህ ከዛ አንዱ ቃፉን ከከፈተ ላይክ ዘ ሆል ኮሚኒቲ ላይክ እንትን ይለባቸዋል ይዞርባቸዋል እና እንደዚህ አፉን ከፍተ አሮ ነው ሰው ቢኖራት ማለት ነው እና ይቺን ሰው ብላችሁ እንትን ከቀረባችሁት ከተመራችሁ እንግዲህ እናንተም ደደብ ናችሁ ማለት ነው ደሞ I don't know like anti bastard እና እንደዚህ አይነት ነገር ላይ ካይመከር maybe ጓደኛም ነው ካለሽ like አማክራቺ ከቪዲዮ ራስ ከሰራሽ ይመስለኛል መጀመሪያ ደምርሹ ላቴንሽን ብለሽ ነው you know how I know ላቴንሽን ብለሽ ደምርሹ ዩቲዩብ ፔጅ ላይ ስለ ሜካፕ መስራት ጀምረሻል አንቺ አቴንሽን አገኛለሁ ብለሽ ሰውና ሰው ሲጋደል ትንሽ እንኳን ያሳዝንሽ ኦሮሞ አንኮ ኦሮሞ ልጅ እንዳፈርጂ ኦሮሞ ላይክ ሁሉም ሰው ይለበት ሁሉም ልጅ ብለ አያስብ ነው የሚያስፈራው ይሄ ነው አሁን ኢትዮጵያ ጎረቤት ሻለው ጎረቤት ኦሮሞ ሊሆን ይችላል ግን እነሱ አመልካከታቸው የት ጋር እንደሆነ አታውቂም ወይ ሊገልሽ ይፈልጋሉ ወይ አይፈልጉም ወይ ጤነኛ ናቸው ወይ እብድ ናቸው ወይ ደደብ ናቸው ወይ አይደሉም እሱ ነው መለየት አይቻልም እና ባክሽን ለላላ እንኳን ባታስቢ ዘመዶችን አታሰድቢ ላይክ አይ ዶንት ኖ አንቺ በጣም ላይክ አስቀያሚ ሰው ነሽ ላይክ በጣም ተስጠይና አይ ቲንክ አርፍሽ ቁጭ ብለሽ ማን ነው ላይክ አላረጅም ማለት ሽን ተተሽ ዩ ኖ ጀናሽን ተቀበለሽ መሎክሲኒሽንም ተቀበለሽ በሰላም ተቀመጪ እኛም እኛ እኔና እሷ ይሄን ቪዲዮ ለምሳሌ ይፈልግነው because ሁሉም ሰው እኔ መስራት ይፈልኩት ሁሉም ሰው ማን ፈርቶ because ሁላችንም ጓደኞች አሉን እኛ በሰላም ነው የምንፈልገው በሰላም በፍቅር ነው የምንፈልገው ሁላችንም ጓደኞች አሉን ኦሮሞዎች አማራዎች ጉራጌዎች ሁሉም አሉን ማለት ነው እኔ በበኩሌ ያ ኦፍ ኮርስ አማራ ሲነካብኝ እንትን ላለው ያ but also like you know ኢትዮጵያ አንደኛ ኢትዮጵያ ነኝ ኢትዮጵያ ነኝ አንደኛ እና like i don't know ባንድነት እኛ ሰላም ነው እዚህ ጋር የመከነ ያለው ገጀራ ካለ ገጀራ ይዘውጣ እንት ካለ እንትን ይዘውጣ ማን ዲዛይን ሪሂጣና ታይመጣ ሴካንድ ራስ ካለ ነው ዩ ኖ እና ሁሉም ኦሮሞ ደግሞ እንደዚህ በመታረጉት ነገር አይስማማ ሶ ሪላክስ ካም ዳውን ኢትዮጵያ ተደምራለች እና ብለን ሰለብሬት እናርቅ አብረን እና በሰላም እንኖር የሰው ህይወት የሰው የመሰረተው ምናምን ይሄላችሁ አትበጥጡ የደደብ ስራ ነው ላይክ እናንተ በቃ ለእናንተ ልንላችሁም ሌላ ሰው ይጠቀምበት ነው ሙቭ ኦን እና ደግሞ ሄደሽ የንሳባትሽን አናግሪ
ልጆችና ሳትቲክ ጥሩ ላይፍ ኖሪ ሰውና ሰው እዚህ ቁጭ ብለሽ ካሜራ እየሰራሽ እዚህ የሰውን ላብም ደም ሁሉ ነገራት አትጨርስ። ጤነኛ ይሆናችሁ ሰላያችሁ በጣም አድርገና መሰግናለን። ያበራችሁ ይበሉ ከኮሜንት ስለዚህ ላይክ ኮሜንት እና ሰብስክራይብ ማድረግ እንዳትረሱ። ቲጂ ዳጊ ንሳባችና ናግሪ ዳጊ አድጋኩ ሴት ያለቃለሽ እኮ ሰውነቷ ነው ያደገች እንደማ ታደገ አይመስለኝም ግን ታይኝ ይበረማ አኒዌስ ባይ ለምን ተደረገና